አንደኛ እስካሁን በተደረጉ የሶስትዮሽ ድርድሮች ኢትዮጵያ ዘላቂ ጥቅሟን ከማስጠበቅ አንጻር ያገኘችው ውጤት እንዴት ይገለጻል? ቀሪ ተግባራትስ ምንድናቸው? ሁለተኛ በአጠቃላይ የህዳሴ ግድብ ግንባታ አፈጻጸምና ግድቡን አስመልክቶ በሶስቱ ሀገራት መካከል እየተካሄዱ ያለው የሶስትዮሽ ድርድር አጠቃላይ ሂደት በምን ደረጃ ላይ ይገኛል? እስካሁን በነበረው የድርድር ሂደት ለአሜሪካ መንግስትም ለወርልድ ባንክም ምስጋና ማቅረብ የሚያስፈልገው ሶስቱን ስንነጋገር ልንግባባባቸው ያልቻልናቸው በጣም በርካታ ፖይንቶች በሚያቁና አቅም ባላቸው ፊት ስንወያይ መልስ እያገኙ መጥተዋል። ኢትዮጵያ ስትጀምረው አሁንም ወደፊት ይመጣው የኢትዮጵያ መንግስት በዲፕሎማሲ ፕሪንሲፕል እና ህግ የሚያምን በሰጥቶ መቀበል መርህ የሚያምን በዊን ዊን ሶሉሽን የሚያምን በዚህ ጉዳይ ላለፉት አመታት የግድብ ተጀምሮ አሁን እስካለበት ደረጃ ያሉ ጠቅላይ ሚኒስትሮች የአቋም ልዩነት የላቸው ወደፊት የሚመጣው ይቀጥላል የሚል እምነት ነው ያለኝ። በግብጽ በኩል መጎዳት እንችላለን፣ ጉዳት ቀንሱልን ወይም ጉዳት ዜሮ ይሁን የሚል ጥያቄ ተገቢ እንደሆነ ሁሉ በኢትዮጵያ በኩልም በተፈጥሮ ያለኝን ውሃ ልጠቀም የሚለው ተገቢ ሌጂቲሜት የሆነ ጥያቄ ነው። ልጠቀምና እንዳልጎዳን እንዴት እናስታርቅ ነው ድርድሩ። ምርጫ ጊዜ በክረምት ወራት ከመሆኑም ሌላ በአሁኑ ጊዜ በመንግስት ወይም በገዢ ፓርቲ በኩልም ሆነ በተፎካካሪ ፓርቲዎች መካከል የጋራ መግባባትም ሆነ የምርጫ ስነ ምግባርም የምርጫ ሂደትና የአፈጻጸም ሰነድ ተዘጋጅቶ ወደ ስራ ያልተገባበት ሁኔታ ከመኖሩም ሌላ ከሀገራዊ ተጨባጭ ሁኔታም ጋር ተያይዞ ምን እየተሰራ እንደሆነ ማብራሪያ ቢሰጥ። የምርጫ ቦርድ መንግስት ከመመስረቱ አንድ ወር ቀድሞ ምርጫ አፈጻጸም አለበት። ያ ጊዜ ግንቦት ሊሆን ይችላል፣ ሰኔ ሊሆን ይችላል፣ ሐምሌ ሊሆን ይችላል፣ ነሐሴ ሊሆን ይችላል። ከዚያ ጊዜ በኋላ ግን አይቻልም። አንድ ወር ቀድሞ መፈጸም አለበት። ይህ ህገ መንግስታዊ ነው። ነገር ግን ምርጫውን በሚመለከት ጊዜው አሁን አይደለም፣ ሰላም ነው፣ ሰላም አይደለም፣ ቢሆን ባይደረግ በሚባለው ኢትዮጵያ ውስጥ እርግጠኛ ነኝ ሰላም በዚህ ጊዜ ይረጋገጣል ብሎ ጋራንቲ መስጠት የሚችል አንድ ግለሰብ የለም። ያ ችግር እንዴት ይፈታል የሚለው ምክር ቤት በትክክል ምርጫ ቦርድን በማገዝ ፓርቲዎች በፈረሙ ሰነድ ልክ በዲሲፕሊን ተገዝተው ተባባሪ በመሆን ዜጎች ምርጫው ድምጽ ማሰሚያ እንጂ መጋደያ እንዳይሆን ጥበቃ በማድረግ መንግስት አስፈላጊውን ሎጂስቲክስ ጥበቃ ድጋፍ በማድረግ ሁሉ ስቴክሆልደር ከተባበረ ምርጫው ቻሌንጂንግ ቢሆንም ሊሳካ ይችላል። የመንግስት ተቋማት መረጃ ከመስጠት ይልቅ በራቸው ዝግ እንደሆነ ይገልጻሉ። ጋዜጠኞች ወደ ስራ በተሰማሩበት ጊዜ በመንግስት አካላት ተይዘው እንደሚታሰሩና እንደሚንገላቱ በሙያቸውና በነጻነታቸው ጣልቃ የመግባት ሁኔታ እንዳለ ሲገልጹ ይሰማል። መረጃ የመስጠት ልምምዳችን ውስንነት አለበት። ሁለተኛ ስንቀበል የመዘንና የማጣራት ልምዳችንም ችግር አለበት። ያገኘነው መረጃ ሳናጣራ ለህዝብ ካዋል ነው ጉዳት ስለሚያመጣ የኛን ሐሳብ የሚቃረኑ የማይደግፉን ስለኛ ክፉ የሚናገሩ ጋዜጠኞች ከሪፎርም በኋላ እንደ ድሮ ቢታሰሩ ኖሮ በጣም ብዙ ተጨማሪ እስር ቤት ያስፈልግ ይሆናል ብዬ አስባለሁ። ምክንያቱም በየቀኑ እንደምትሰሙት ብዙ ሰዎች በፌስቡክ፣ በዩቲዩብ፣ በተለያየ ሚዲያ ኢትዮጵያ ውስጥ ባልተለመደ ሁኔታ ይናገራሉ። የተቃወመን ሁሉ ማሰር ተገቢ አይደለም። ነገር ግን ጋዜጠኞች ሙያቸውን የሚያከብሩ ከፖለቲካ ጋር የማይቀላቅሉ መሆን አለባቸው። ጧት ጧት ጋዜጠኛ ከሰዓት ፖለቲከኛ ከሆኑ ችግር አለ። ጋዜጠኞች ስራቸውን ሲሰሩ የሚያስተናክሉ የስራ ኃላፊዎች አሉ። አልፎ አልፎ ስለኔ ይዘግባል ብለው ቻሌንጅ የሚያደርጉ ሊያስቡ ይሞክሩ አካባቢዎች አሉ። በጥቅሉ ሲታይ ግን ጋዜጠኞች ያሻቸውን የመናገር አውድ ያገኙበት ሲዝን ነው፣ ዘመን ነው።
የሚታሰሩበት የሚለው ገላጭ አይመስለኝም። በደቡብ ብሔሮች ብሔረሰቦችና ህዝቦች ክልል የሚገኙ አብዛኛዎቹ ዞኖች የክልልነት ጥያቄ ለፌዴሬሽን ምክር ቤት አቅርበዋል። ይህ ጥያቄ ህገ መንግስታዊ በመሆኑ መመለስ ያለበት በህገ መንግስቱ ብቻ እንጂ ልዩ ጥናት እንደማያስፈልገው የተለያዩ አካላትና ምሁራንም ጭምር ያነሳሉ። ራስን በራስ ማስተዳደርና ክልል መሆን አንድና ያው ከሆነ ኢትዮጵያ ውስጥ 80 ክልል የሚያስፈልገው ሰዎች ክልል ሳይሆኑ በወረዳ ደረጃ በዞን ደረጃ ህገ መንግስታዊ መብታቸውን ኤክሰርሳይዝ ማድረግ ይችላሉ። ስትራክቸሩ በክልል ደረጃ ከፈቀደም እንዲሁ ማለት ነው። የደቡብ ክልል ህዝቦች እንዲገነዘቡም ፈልገው ደቡብ ተጨፍልቆ አንድ ካልሆነ አይታሰብም የሚል አቋም መንግስት የለውም ነው ያጣቋም። ደቡብ ተሸንሽኖ 10 ካልሆነ የሚለው ጉዳይ ግን ለመወሰን የሚያበቃው ራሱ ህጉና በህጉ የተጎናጸፈናቸው መብቶች የህዝቦች ውይይትና አዋጭነት ፍላጎታቸውና ጥቅማቸው በመከክር ቢሆን ዘላቂ የተሻለ ጉዳይ መፍጠር ይችላል ብዬ አስባለሁ።